سلام تاني استلنا نود تامل كاتو تاتشن أنا أبغي أشوف مكوي ولا ملم تكلوني زاري دك ما عندك قدر جودنا أنت كارب يلا ينقد أي ما نو كيس نيم التام ميلون أبغي أنا من كاتا تلي هنا أبغي أشوف مكوي أشين قد أي إنكو عندنا متو إنكو عندنا كوي أشوف أشي بكر ميا راسون الناقل قلو تولة تامل كاتش بيستوا بكو راسين كم استوا ك أسكدمي بزي برنامج شلاي إنقد أدر كاتشو سلا قبل زاتشوين كلب عم سجن علىهم سمي أونجلاي دستا غابري بالال يا متاهوت كبوليك عليوت بيتا كريستيان نو بوليك عليوت بيتا كريستيان يا بيتا كريستيان تاكالانا يا وونجل سريتشا تاكال جلوت استاوى باريوني يا غالا جالكونو يا ميكانيو سلابيت صوتش الناس لاستا دجتنش نجربت نجر باوانا نت اندم زيم اندمت ام ميكنيات كونو حساب غارا يتغناني حساب سلاله نو ሁለተኛ ደግሞ ሌሎችም ሰዎች ምናልባት ይሄንን ፕሮግራም ለሚከታተሉም ሰዎች ከወንጌል ተልኮ አንጻር ከቤተሰብ ጀምሮ ያለው ነገር ጠቃሚ ሊሆን ስለሚችል ነው ማነሳው የቤተሰብ ታሪኬ ምናልባት ከአባቴን በበለጠ ከዚህ ከወንጌል ጋራ በተገናኘ አያቴ ናቸው በወንጌል አገልግሎት የሚታወቁት አያቴ በወንጌል ትልቅ ዋጋ የከፈሉ አባት ናቸው ከዚህ አንጻር እኔ እንግዲህ ከህፃንነት ከልጅነት እድሜ ጀምሮ ለዚህ ለወንጌል ያለው ትኩረት ወይንም ደግሞ ከወንጌል ጋራ በተያዘ ያለው ነገር በደንብ ከልጅነት ጀምሮ እያየሁ የወንጌልንም ኃይል የእግዚአብሔርን ደግሞ ክብር በቤተሰብም ደረጃ ያየው ነው ያደኩትና እናቴና አባቴ አባቴ ከወንጌል አገልግሎት ጋራ በተያዘ በሚስዮናውያን የህክምና ስልጣና ወስደው ይሄ ድንኳን ተካይ አገልጋይ እንዲሆኑ ከተዘጋጁ ሰዎች አንዱ ነበር እናቴ ደግሞ የወንጌል አርበኛ እንደሆኑ ያው በቤተክርስቲያን ታሪክም በዚህ በቃሊዮት ቤተክርስቲያን ታሪክም በጣም የታወቁ ናቸው በተለይም ደግሞ በወላይታ አካባቢ የመጀመሪያ አማኝና የወንጌል አገልጋይ አንዳንዶቹ በመጽሐፋቸውም ሲጽፉ የሐዋርያው የወላይታው ሐዋርያው ጳውሎስ ብለው ታሪካቸውን ሲገልጹ እና ያለና ይሄ በዝርዝር እኔ ከመናገረው በላይ በመጽሐፍም በተለያዩ ታሪኮች የሚታወቅ ስለሆነ ሲማቸው አባባ ዋንዳሮ ይባላል እኛ አባባ ነው የምንለው ማህበረሰቡም አባባ ነው የሚላቸው ዋንዳሮ ደባራ ነው ሲማቸው የሳቸው የመጀመሪያ ልጅ የኔ እናት ሞሊሴ ዋንዳሮ ትባላለች እና እሷ እናቴም በዚህ በወንጌል አገልግሎት ብዙ ታሪክ አላት አሁን ያው ዋናው ዓላማው የቤተሰብን ዝርዝር ታሪክ ለመናገር አይደለም እንጂ በጣም ከዚህ ከወንጌል አገልግሎት ጋራ በተያዘ ሰፊ ታሪክም ያለው እንደገናም ደግሞ ብዙ ተጋድሎ ያደረጉ ፋሚሊ ውስጥ ነው ያደኩት እንግዲህ ቤተሰብ ይሄን ነው የሚመስለው በዛ ቤተሰብ ውስጥ እኔ የ12ኛ ልጅ ነኝ ለእናቴ ከእናቴ ልጆች መካከል ሙሉ ጊዜ አገልግሎት ወይንም ደግሞ ለወንጌል አገልግሎት እግዚአብሔር ጠርቶኝ ያገለገልኩ አለው እንግዲህ ሙሉ ጊዜን ሰጥቼ አገልግሎት ከጀመርኩ 25 አመት ሆኖኛል እና እንግዲህ የቤተሰብም ታሪክ አስተዳደግም እንዲሁ ባጭሩ ይሄን ነው የሚመስለው እንግዲህ አባባ ወንዳሮ በቃለዮት በጣም ትልቅ ቦታ ያላቸው አባት ናቸው ሳቸው አያትህ ናቸው ማለት ነው እንደነገርከን ከሆነ ይሄ በጣም ትልቅ ነገር ነው እስኪ ስለ አባባ ወንዳሮ የሚያስታውሷቸው ገጠመኞች ካሉ ቢያጫውቱን ከአባባ ወንዳሮ ጋራ በተገናኘ ያሉ ገጠመኞች ያው እኔ ሳቸው አሁን በህይወት የሉ ሳቸው በአገልግሎት በነበሩበት ጊዜ እኔ ብዙ ከሳቸው ጋር የመሆንም እድሉ አልነበረኝም ልጅነት በልጅነት እድሜም ላይ ስለነበርኩ ብዙ ሰፊ ነገር እኔም ከታሪክም እንደገና ከተጻፉ አብሯቸው ካገለገሉ ሰዎች ምስክርነት ነው ብዙ ነገር የሚሰማውና ነገር ግን እንዲሁ ልጅ ሆኜ ትንሽ ልጅ ሆኜ
እናቴ የሳቸው የመጀመሪያ ልጅ ናት ብዬሻለሁና ከዛ ጋራ በተገናኘ እኛ ቤት ይመጡ ነበር ይመጡ ነበርና እኛ ቤት ሲመጡ ካላቸው ከወንጌል አገልግሎት አንጻር እግዚአብሔር ከሳቸው ጋር ከሚሰራው ታላቅ ሥራ አንጻር ህዝቡ ያላቸውን አክብሮት በጣም ነው ማስተውሰው ማለት በጣም ይፈሩም ነበር ማለት ሳቸው በሚገቡበት ቤት ውስጥ አንድ ነገር ይሆናል ተብሎ ይታሰባል ሰዎች አማኞችም ይሁኑ አማኞችም አይሁኑ በአካባቢው ትልቅ ክብር እንደነበራቸው አቃለሁና ከኔ ጋራ በተያዘ ግን እኔ በጣም ትንሽ ልጅ 6 ወር አካባቢ በነበርኩ ጊዜ እናቴ እንደነገረችኝ ከሆነ አባባ ጸልየውልኛል የጸለዩልኝም ለምንድን ነው እኔ ለእናቴ 7ኛ ወንድ ልጅ ነኝ ስለዚህ እኔ ሲወለድ እናቴ ከአባባ ጋራ ሲነጋገሩ እግዚአብሔር ከሰጠው አላንቺ ከሰጠው ልጆች መካከል ለእግዚአብሔር የምትሰጪው አገልጋይ እንዲሆን የምትፈልጊው ልጅ የለሽም ወይ እና እነዚህ እሷም የወንጌል አገልግሎት ታገለግላለች ለወንጌል አገልግሎት በጣም ብዙ ዋጋ ከፍላለችና ይሄን ጥያቄ ሲጠይቃት አያቴ ይሄ 7ኛ ወንድ ልጅ ለእግዚአብሔር ሰጥቼዋለሁ የእግዚአብሔር አገልጋይ እንዲሆን ለእግዚአብሔር ሰጥቼዋለሁ ብላ ቃል ገብታ ነበር እና የዛን ጊዜ እጅ ጭነው ጸልየውልኛል ትንሽ ልጅ ሆኝ አዎ ያ ሰው ማለት እኔ ነኝ ከዛ በኋላ እኔ ሃይ ስኩል ተማሪ ሆኜ ነው ይሄንን ምስጢር የሰማሁት እናቴ በልባት ተጠብቅ ነበር ትጸልይ ነበር እንግዲህ እግዚአብሔር ጸሎታቸውን ሰማ የሳቸውም የእናቴም ጸሎት ወደዚህ አገልግሎት እንዲመጣ እንደ አንድ ምክንያት ሊሆን ይችላል ብዬ አስባለሁ ከዛ በኋላም በልጅነት እድሜ ከአባባ ዋንዳሮ አገልግሎት ጋር በተገናኘ የሚሰማቸው ትንንሽ ታሪኮች አሉ በጣም ሰፊ የሆኑ ታሪኮችን ባይሆኑም እግዚአብሔር ሲሰራ የነበረው ታሪክ ታላቅ ነገር በሽተኞች ይፈወሱ እንደነበረ የሰራዊት ጌታ እግዚአብሔር እንዲህ ይላል በሚል ባሁኑ አይነት በዚህ በፕሮፌሲው አሁን በሚቀርብበት መልኩ ባይሆንም ትንቢታዊ መልእክቶች ይናገሩ እንደነበረ አካባቢው ላይ የተናገሯቸው ነገሮች በሙሉ እንደሚፈጸሙ እንደማይወዱ እነዚህ ነገሮች እኔ በደረስኩበትም ጊዜ አንድ ጊዜ አስተውሳለሁ በአንድ አካባቢ ዝናብ በወቅቱ መዝነብ በሚገባው ጊዜ ሲጠፋ ህዝብ ሰብስበው ሳቸውን ጠርተው ጸሎት እንዲያርጉ እና እግዚአብሔር ለምድራችን ዝናብ እንዲሰጥ ብለው በጣም በማይታሰብም ጊዜ ነውና በዛ ሰዓት እኔ አስተውሳለሁኝ እንደው ልጅ ነኝ ግን በደንብ አስተውሳለሁ ጸሎት ተደረገ ከዛ ጸሎት በኋላ ኢሚዲየትሊ ነው እዛው የተሰበሰበው ጉባኤ ይያለ ሰማይ ተቆረ ከዛ በኋላ ሁሉም ሰው ከአደባባይ ወደ የቤቱ ገባ ወዲያው ዝናብ ዘነበ ትልቅ ምስክርነት ሆኖ ብዙ ሰዎች ያነሳሉ እንደሱ አይነት ነገሮች ታሞ የተፈወሱ ሰዎች ጠንቋይ የነበሩ እንደገናም ደግሞ በአካባቢው ላይ በጣም በክፉ ነገር የሚታወቁ ሰዎች እሳቸው ብዙ በማስተማር ወይ ደግሞ ብዙ ከአብሮው ጊዜ በማጥፋት ብቻ ሳይሆን አነጋግረው እጅ ጭነው ጸልየው ከዛ በኋላ የሰዎች ህይወት ይለወጣል እና እንደሱ አይነት ታሪኮችን አይቻለሁና እነዚህ ነገሮች የእግዚአብሔር ኃይል አብሯቸው እንዳለ እንደሚሰራ የሚያሳዩ ነበሩና እነዚህን አስተውሳለሁ እኔ ከመናገረው በላይ በቤተክርስቲያን በሳቸው ታሪክ ላይ የተመሰረቱ መጻሕፍቶች አሉ ጠረጋ የሚል ይሄ ፋየር ኦን ዘ ማውንቴን የሚል መጻፍ የተተረጎመ ያለ በሱ ላይ ታሪካቸው አለ የነጻነት ታጋይ ተብሎ በሚል ደግሞ የኔ ቤተሰብም የሳቸውም ህይወት ሙሉ የሚያካትት መጻፍ የተዘጋጀ አሁን እየተነበበ ያለ አለ እንደዚሁም ደግሞ በመከራ ያበበች ቤተክርስቲያንም ላይ በደቡብ ኢትዮጵያ እግዚአብሔር በአባቶች የሰራው ታሪክ በሚናገረው በዛ መጽሐፍም ላይ
سلا بابا واندارو سفي نغارو چه تتاك سوالنا ديو باچرو مالت ميچلو ايو بزاو اياييزا يساچو يا بابا واندارو نا ينات عقل قلوت لزاريو عقل قلوت يا بركتو استوازو اللبلا تامنا اللوي بتام ترو تياكينو من الباتم كسو من نسات بتام تاكامينو بيينو ماسبو اندنا گركوش گنا اني بلجنته እኔ በማላውቅበት ሁኔታ ውስጥ እናቴም የወንጌል ሸክም ያላት ስለነበረች አያቴም ደግሞ ያው እንደነገርኩሽ በትልቅ ታጋሉ እስከ እድሜ ፍጻሜያቸው ድረስ ወንጌል ያገለገሉ ብዙ ቤተክርስቲያን እንዲተከል ምክንያት የሆኑ ናቸው እና ልጅም ብትሆኚ አንዳንድ ጊዜ በቤተሰብ ህይወት እግዚአብሔር የሚሰራው ነገር እንደ ትምክትሽም ይሆናል እና በዛ ቤተሰብ ውስጥ በመሆንሽ የሚሰማ ደስታ አለ በልጅነት ልቤ ውስጥ ሁሉ ያ ትዝለኛል እግዚአብሔር ያከበረው ቤተሰብ ውስጥ መሆነ ይስማኛል እናቴ በጣም ዲቮት ዲሆነች አማኝ ስለሆነችም ልጆችን ደግሞ በዲሲፕሊን ያሳደገች እኔ ወደ ሙሉ ጊዜ አገልግሎት እመጣለሁ የሚል ህልም አነበረኝም እነት ለመናገር እግዚአብሔርን ማገልገል በጣም ትልቅ ክብር እንደሆነ አውቃለሁ ለወንጌል በጣም መስዋዕትነት በሚከፍል ቤተሰብ ውስጥ ነው ያደኩት በልጅነቴም ወደ ቤተክርስቲያንም እሄዳለሁ ያው ማንኛውም ልጅና ታዳጊ እንደሚያድግ በቤተክርስቲያን አባማኝ የአማኝ ልጆች እንደሚያድጉ ቤተክርስቲያን እሄዳለሁ ነገር ግን ከናተም ህይወት የማየው ነገር ከአያተም ህይወት ውስጥ የሆነው ነገር በልቤ ውስጥ በጣም የተለየ ስሜት ይሰጠኝ ነበር ተጽኖም ያረግብኝ ነበር እና እግዚአብሔር ከሰው ጋር እንደዚህ ሊሰራ ይችላል ማለት ነው የሚለው ነገር እና ሰዎች አንደርግራውንድ ነበር ማለት ምን ማለት ነው በድብቅ ነበር የሚያመልኩት የነበረው በድብቅ የሚደረገው አንዱ አምልኮ ቤት የናቴ ቤት ነበር ያው አባቴ በዚህ በድንኳን ሰፊ በሚለው ሰልጥነው ወደ ህክምና አገልግሎት ቢመጣም ሞር ወደ ህክምናው ስለአደላ የዚህ የወንጌል አገልግሎቱን በጣም በስፋት ሲጥቀጥል የነበረው እናቴ ነበረችና እኛ ቤት ፕሮግራም ይደረጋል ፕሮግራም በሚደረግበት ጊዜ ከሌላ አካባቢ የመጡ ሚስዮናውያን አሉ እነዛ ሚስዮናውያን በተለየ መንገድ ከዚህ በፊት በልጅነት ከመሰማው በተለየ መንገድ ወንጌልን ሲመሰክሩ ሲናገሩ ሲሰብኩ ልቤ በጣም ተነካ እና አስተውሳለሁ ያለቀስኩ ነበር የዛን ቀን እና በዛን ቀን ጌታን የምትቀበሉ ሰዎች ሲባል በእኛ ሳሎን በቤታችን ነው እጄና ሲቸ ጌታን የተቀበልኩት ጌታን መቀበል ብቻ አይደለም የዛን ቀን ነው የተጠመቅኩት የዛን ቀን በጨለማ ከምሽቱ 8 ወይ 9 ሰዓት ሊሆን ይችላል ወንዝ አውርዶ ነው ያጠመቁኝ ማለት እና ከዛ ጊዜ ጀምሮ ግን ለታላቅ ወንድሜ የቤታችን ታላቅ ወንድሜ አናግሬው ነበርና እኔ አሁን 8 ክፍል ድረስ ከተማርኩኝ በኋላ ትምርቴን ማቆም እንደምፈልግ በቃ ሙሉ ጊዜ ሰጥቼ ጌታን ማገልገል እንደምፈልግ ነገርኩት ያኔ ውስጤ እኔ አሁን መግለጽ ማልችለው መልኩ ስለተነካ በቃ ጌታን ማገልገል የሚለው ነገር ውስጤ ገባ የናቴንም የአያቴንም አብሮ ለኔ ያንን ጸሎት መጸለያቸውን አላውቅም ግን እግዚአብሔር ያንን ሸክም ልቤ ውስጥ ያመጣ ነበር ከዛ በኋላ ግን ታላቅ ወንድሜ ትምርተን መጨረስ እንዳለብኝ ጌታን ለማገልገል መማር እንቅፋት እንደማይሆን ስለመከረኝ ብቻ ነው ወደዛ የገባው ስለዚህ በእናተም ህይወት ያለው በአባቴም በአያቴም በኩል ያለው የወንጌል አገልግሎት ሙሉ ጊዜን ሰጥቼ ወደ አገልግሎት እንዲመጣ ዋና መነሻ ሆኗል እኔ ወንጌልን የተቀበልኩት በቤት ነው በቤተሰብ በኩል ባለው አገልግሎት ነው ወደ ጌታም ደግሞ ሙሉ ጊዜ አገልግሎትም ደግሞ እንዲመጣ ዋና ምክንያት እንደ ዋና ምክንያት የሆነው ያ በቤተሰብ ያየሁት የወንጌል አገልግሎት ነው ብዬ ነው ማምነው ከዛም ባለፈ
ካደኩም በኋላ ያ በአባባ ጊዜ የነበረው የወንጌል አገልግሎት በአካባቢው ላይ በዛ ልክ ተቀጣጥሎ ቢሄድ የሚል መራህብ ነበረኝ። እንዳጋጣሚ ሆኖ ለትምርት ወደ አዲስ አበባ መጥቼ እዚሁ አገልግሎትም የጀመርኩት ሙሉ ጊዜንም ለቤተክርስቲያን የሰጠሁት እዚሁ አዲስ አበባ ነው እንጂ አካባቢው ላይ የነበረው የተቀጣጥሎ የነበረው ያ በአባቶቻችን ጊዜ የነበረው የወንጌል ቃጠሎ እንዲቀጥል እንደ አንድ ግለሰብም ወንጌል አገልጋይ ውስጤ በጣም ይቀጣጠል ነበርና ትልቅ ተጽዕኖ አድርጓል። የአያቴም የእናቴም ህይወታቸውም አገልግሎታቸውም ብዙ ተጽዕኖ አድርጎብኛል ማለት ነው። አሁን ደግሞ ቀጣይ እንድትመልስልኝ የምፈልገው ታላቁ ታልቁ ለርሶ ምንድነው? ቤተክርስቲያን ምን አይነት ትኩረት ልሰጠው ይገባል የሚለውን እስኪ። እኔ ወደዚህ ሲመጣ ያሰብኩም እንደገናም ደግሞ ለሚሰሙ ሰዎችም እንደገናም ደግሞ አሁናዊ ለሆነው ለቤተክርስቲያን ሁኔታ እግዚአብሔር ይሄንን እድል ከሰጠኝ ማስተላለፍ ይኖርብኛል ብዬ ያሰብኩ ከመጣው ሐሳብ ጋር ነው ይሄ ቀጥታ የሚገናኘውና ቤተክርስቲያን ታላቁን ተልእኮ የተቀበለችው ከጌታ ነው። ቤተክርስቲያን ብለን ስናወራ የምናወራው ስለ ተቋሙ ወይንም ደግሞ ስለ ህንጻው ሳይሆን ስለ አማኞች ነው የምናወራውና ቤተክርስቲያን ለኔ ታላቁ ተልእኮ ቤተክርስቲያን እንድትፈጽመው ከጌታ የተሰጣት ትእዛዝ ነው። በየዘመናቱ በየጊዜው ይህንን የታላቁን ተልእኮ ወይንም ደግሞ የወንጌልን አገልግሎት የሚገዳደሩ ነገሮች ይኖራሉ። ለዚህ ትልቅ ተስፋ የተሰጠን በእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 16 ጌታ ኢየሱስ ክርስቶስ የሰጠን ትልቅ ተስፋ አለ። በዚህ ዓለት ላይ ቤተክርስቲያንን ሰራለው የገሃነምም ደጆች አይችሏትም ብሏል። እና ቤተክርስቲያን የተሰጣ ትልቅ አደራ ነው፣ ትልቅ ኃላፊነት ነው። እሱም ብቻ ሳይሆን ቤተክርስቲያን በምድር ላይ እንድትኖር ወይንም ደግሞ እግዚአብሔር በምድር ላይ ቤተክርስቲያንን ያስቀመጠበት ዓላማ ተብሎ ከሚታሰቡ በጣም አንኳር ከሆኑ ነገሮች አንዱ ታላቁ ተልእኮ ወይንም ደግሞ ወንጌል ምስክርነት ነው። እንደ ሙሉ ጊዜ አገልጋይም እንደ ቤተክርስቲያን እንደ ወንጌላዊም ይሄ የአገልግሎታችንም እንደገናም ደግሞ የህይወታችንም ትልቁ ትኩረት ሊሆን የሚገባ እንደሆነ ነው ማምነው። እሱ ብቻ አይደለም፣ ቤተክርስቲያን ታላቁ ተልእኮ የተሰጣት ብቸኛ ተቋም መሆኗ ደግሞ ለወንጌል አገልግሎት ያለውን ትኩረትን በደንብ እንድናስብ ያደርጋል። ምክንያቱም ይህንን ዓላማ ወይንም ደግሞ እግዚአብሔር በምድር ላይ ወክሎ ይህንን የክርስቶስ የመጣበትን ዋጋ የከፈለበትን መስዋዕትነት የከፈለበትን ይህን ትልቅ አገልግሎት የመፈጸም ኃላፊነት የተሰጣት ለቤተ ክርስቲያን እና ሌላ ተቋም የለም ይህንን የሚያደርግ። እሱ ብቻ አይደለም፣ በጌታ በኢየሱስ ክርስቶስ የተገለጠውን የእግዚአብሔርን ማዳን መንገድ ማወጅ ለሰው ልጆች ሁሉ ብቸኛ ተስፋ ነው። ምክንያቱም የእግዚአብሔር ቃል ሲናገር ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሏቸዋል ይላል። ስለዚህ በኃጢአት ምክንያት ደህንነት የማያስፈልገው ወንጌል የማያስፈልገው የሰው ዘር የለም። ለዚህ ነው መጽሐፍ ቅዱስ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ስበኩ የሚለው እና ፍጥረት ሁሉ ይሄ የወንጌል መልእክት ሊደርሰው ይገባል። ይሄ የእግዚአብሔር እንግዲህ የልቡ ትልቁ የልቡ የእግዚአብሔር ትርታ ነው ማለት ነው። ስለዚህ ታላቁ ተልእኮ ማለት ቤተ ክርስቲያን በምድር ላይ የምትኖርበት ትልቁ ዓላማ እንደሆነ ነው ማምነው። እኔ ለእኔ እንደሱ ነው። በእርግጥ ቤተ ክርስቲያን በምድር ላይ እግዚአብሔርን በሁለንተናዋ ልታመልክ ይገባታል። ከታላቁ ተልእኮ ጋር አብሮ ከወንጌል ምስክርነት ጋር አብሮ የሚሰራው እንደ ፓኬጅ የምናየው ደቀ መዝሙር ማድረግ የሚለው ማጥመቅ፣ ማስተማር፣ ደቀ መዝሙር ማድረግ ትልቁ የቤተ ክርስቲያን ተልእኮ ነው እና
بزي زمن بتلاي كزي أنصار بيتا كريستيان إيه كوميتمنت هاتشينن بتاع مادس ميسفر لكو عندهونه نماس بونا سلزي تلاك وتلكو يبيتا كريستيان وانا أجندانو بيل يتشال ليوني تشلا أشي بيت أمنا ما مسكناه بنا بابا واندارو كزيان بيروني يونجيل تلكو عجل جلوتنا أهو كارلو زمن كترن يوم تولد دكار يالله فزاز من دنو مسلو يتعلق وتعلق. أنا قرأت له أباب إن أباب بتشا أن برم تللك يمنة أباتوج. بتلاقيك عليه وتبيت كريستيان بزي تلك تمكرو يالله. من على باتهم لا بيت كريستيانات لليلوتشين بزو مثال يميهونو سرا وتشين يمت سرا بيت كريستيانات بزي أقتامي بتأم دسي ملين. لو انجل تكرت بمتادرك بيت كريستيان وستنو ما قلقلو هاي مستون محمد عند بيت كريستيان عند بيت كريستيان وستنو يالله وتنا اغزابيرين امسكنا له اهم بالله بات ما بيت كريستيان تكرت ادرغن بيت كريستيان تكلاله تلك سرا انسرالن ان بن ابابا زمن ينبرون اغلغلوت بمولات منالوات بنيد مي بالو سوتش لا يجلس يتشلال بتاريخ مناقاتشو نغروتش قالو اني منالوات متقس مينوربين اغلغلوتي مي جمركوت زيو اديس ابا نو يالهوت ما عندي زيو اديس ابا نو نا يالهوت سلازي اني مولو غزي كسطاوبت غزي جمرو يالو هنيتاوچن بدنب ميزان وسط كتچه ا يالهو راسينم ያለው እንደገናም ደግሞ ቤተክርስቲያንንም ቤተክርስቲያን ሲባል ሎካል ቸርቾችን ማለት አጥቢያ ቤተክርስቲያናትንም እንደዚሁም ደግሞ የአማኙን ለዚ ለወንጌል አገልግሎት ያለውንም ኮሚትመንት እመለከታለሁ እና ከዛ አንጻር ሲመለከት ታድሶ የሚያስፈልገው እንደሆነ እረዳለሁ እና መታደስ አለበት የሚል ያው መታደስ የሚያስፈልገው እንደሆነ ብዙዎች የሚስማሙበት ይመስለኛል ከዚህ ጋር በተያዘ እኔ እንግዲህ ከአገልግሎት ከጀመርኩ በኋላ አጥቢያ ቤተክርስቲያኔ አገለግላለሁ እግዚአብሔር እድሉን ሲሰጠኝ አዲስ አበባም ከአዲስ አበባም ውጪ የእግዚአብሔርን ቃል የማስተማርም የመስበክም እንደዚህ ከወንጌል ጋር በተያዙ ጉዞችንም የማድረግ እድሎችን አግኝቻለሁና ቀስ ያለ ግለቱ ትኩረቱ እየቀነሰ የመጣበት ሁኔታ ነው ያለው አሁን እግዚአብሔርን የማመሰግነው አንድ ወቅት እዚ አዲስ አበባ ቃልዮት ህብረት የወንጌል ንቅናቄ የተደረገበት 1998 እስከ 2000 ባለው ጊዜ ውስጥ አንድ ሙቭመንት ነበር እንደዚሁ እንደገና ትውልድን ለወንጌል የማነሳሳት ስራና በዛ ውስጥ ትንሽ ተሳትፎ ስለነበረ ያንን ጊዜ አስተውሳለሁ እና በየጊዜው ይሄ ቅዝቃዜዎች ሲመጡ መዘናጋቶቹ ሲመጡ ቤተክርስቲያን ትኩረቷን ከታላቁ ተልእኮ ወይንም ደግሞ ከወንጌል አገልግሎት ፕራዮሪቲውን ለሌላ ነገር መስጠት ስትጀምር እግዚአብሔር ሰውን ነውና የሚጠቀመው ትውልድን ያስነሳል ሰዎችን ይቀሰቅሳል በእና አባባ ዘመን የነበረው ኮሚትመንት በጣም አስደናቂ ነው መስዋዕትነቱ በቃ ወንጌል የሚኖሩለትም የሚሞቱለት ነገር ነው እንጂ ተጨማሪ ወይንም ደግሞ አክቲቪቲ መፈጸም አይደለም የህይወታቸው አካል ስለዚህ በሁለቱም ይገልጡት ነበር ስለ አባባ የሰማሁት በጣም የሚገርመው እና ብዙ ጊዜ በአገልግሎቴ የኔስ ህይወት እንዴት ነው የኔስ አገልግሎት እንዴት ነው ይያልኩ እንደው እንደ ሞዴል ማስበው በጣም የጸሎት ጠንካራ የሆነ የጸሎት ህይወት ነበራቸው እና ይጸልዩ ነበር እና እሳቸው ለጸሎት በሚገቡበት ሰዓት ከእግዚአብሔር ጋር ሊነጋገሩ ጊዜ በሚወስድበት ሰዓት በጣም ከሩቅ ሀገር እንግዳ ቢመጣ ከውጭ ሀገር ነጮች ቢመጡ ያንን ፕሮግራም አያቋርጡ ሰው ቢሞት ያንን ፕሮግራም አቋርጠው ሊወጡ አይችሉ ያ ከእግዚአብሔር ጋር ያላችሁን ኢንቲሜሲ ያሳያል ሌላው ለወንጌል
መስዋዕትነት ይከፍሉ ነበር። ወንጌል የሚያስከፍለውን ዋጋ ወንጌል ዋጋ ያስከፍላል። ወንጌል ዋጋ ያስከፍላል። አዎ አልጋ ባልጋ በሆነ መንገድ ምክንያቱም ይሄ ሰዎችን ለእግዚአብሔር መንግስት የመናጠቅ ስራ ስለሆነ ጦርነት አለው። ከውስጥ ከራሳችን ፍላጎት ጀምሮ ሰልፍ አለው። ያንን ፉልፊል እንዳናረግም ያርጉ ነገሮች አሉ። ከዛ አንጻር ያንን የማሸነፍ መሰጠት ነበራች። ዋጋ ከፍለው መስዋዕትነትን ከፍለው በተወሰነ መልኩ ኑሯቸውን ትተው ነው ወንጌልን ያገለገሉት። እሱ ብቻ አይደለም። እነ አባባ አሁን ከና አባባም በኋላ ባለው እርግጥ ነው አሁን ዛሬ በዚህ አይነት መልኩ ዋጋ ከፍለው የሚያገለግሉ ሰዎች የሉም ይያልን አይደል? አሉ። ዛሬም እግዚአብሔር የሚጠቀምባቸው በኃይል የሚጠቀምባቸው አሉ። በአጠቃላይ ሲናየው ግን ያ ትውልድ ጥሎ ያለፈው አይነት አሻራ ያ ትውልድ አምጥቶት የነበረውን አይነት ተጽኖ ለማምጣት በጣም ብዙ መሰራት ያለበት ነገር አለ። ከራሳችንን ደቀ መዝሙር ከማድረግ አንጻር ከእግዚአብሔር ጋር ካለው የቅርበት አንጻር ኢንቲሜት ከሆነው ሪሌሽንሺፕ አንጻር እንደገናም ደግሞ ለሌሎች ሰዎች ያ ወንጌል ለማገልገል ሲታስብ ሁሉ ጊዜ ለሰውም ለእግዚአብሔርም ያለሽ ፍቅር ወሳኝ ነው እና ጌታ ኢየሱስ ክርስቶስን ስንመለከት ያንን ነው ምናየው በሱ አገልግሎት። ስለዚህ ወንጌልን ለማገልገል ስናስብ ያ የተቀጣጠለ ፍቅር ያስፈልጋል። ሁሉ ነገር አስጥሎ ለወንጌል አገልግሎት ራሳችንን እንድንሰጥ የሚያደርግ ያ ኮሚትመንት ያ መቀጣጠል እንደገና መታደስ አለበት። እና አሁን ጥሩ ጅምሮች እንቅስቃሴዎች አሉ። እግዚአብሔር ዘመን ይሰጥሻል አይደለም? ዘመን ሁሉ የኛ አይደለም እና ያልፋል። ይሄ አሁን ምን ኖርበት ዘመን ያልፋል። ያለፈው አባቶቻችን ታሪክ ተጽፎ እንዳለፈ የኛም ታሪክ ይጻፋል። ከዚህ አንጻር ምን እየሰራን ነው ያለነው? በግል እንዳገልጋ እኔ ምንድነው ማለት ያደረኩ ያለሁት? ምንድነው መታደስ ያለበት? ምንድነው መስተካከል ያለበት? የሚለው ነገር በጣም መታየት አለበትና ይሄንን ሲናገር በጣም ይቅርታ ጠይቃለሁኝ። ሙሉ በሙሉ በዛ አይነት መሰጠት የሚያገለግሉ ሰዎች የሉ ማለት ባንችልም ግን ከወንጌል አገልግሎት አንጻር ከታላቁ ተልእኮ አንጻር ቤተክርስቲያን ትንሽ መዘናጋት ውስጥ የገባንበት ጊዜ ፕራዮሪቲውን ለሌላ ነገር መስጠት የጀመርንበት ጊዜ ነው ብዬ ነው ማስበውና ሐዋርያ ሥራ ምዕራፍ 6 ላይ መጽሐፍ ቅዱስ ለሁሉ ጊዜ ትምህርት የሚሆን ነገር ጽፎ እናገኛለን። አሁን ይሄንን እንደው በጥሩ መልኩ አንድ የእግዚአብሔር ሰው ገልጸው ነበር። አሁን ስሙ ስለጠፋኝ ነው እና ሁሉ ጊዜ ሰይጣን የማይቀይረው ስልት ነው ብለው ማዘናጋት ነው። ስራውን እንዳትሰሪ አይከለክልም። ያንን ማረግ አይችልም። ግን ማዘናጋት ቅድሚያ እንዳትሰጪ ማረግ ተዚልሽ እንደሆነ ሐዋርያ ሥራ ምዕራፍ 4:6-4 ላይ በማዕድ አገልግሎት ዙሪያ ላይ ትኩረት አድርገው ከዛ አንደኛ የአገልግሎትን በሚሰጡትም አገልግሎት ሰዎች ኮምፕሌን ያደርጉ ነበር፣ አረኩም ነበር። በሌላ መልኩ ደግሞ የተጠሩበት ዋና አገልግሎት ትኩረት እንዳያገኝ አድርጓል። ከዚህ የተነሳ ቆም አሉና አይ ይሄ ነገር ትክክል አይደለም። እኛ ለጸሎትና ለቃሉ አገልግሎት እንተጋለን። ይህንን ደግሞ በህዝቡ መካከል ያለውን ነገር ማህበራዊ አገልግሎትን የሚሰጡ ሰዎችን እግዚአብሔር የቀባቸውን ሰዎች፣ ጥበብ ያላቸውን ሰዎች፣ መልካም ምስክርነት ያላቸውን ሰዎች ለዚህ አገልግሎት እንለያቸውና ፎከሳችንን እኛ በወንጌል ላይ እናርግ አሉ። ይሄ በመሆኑ ምን ሆነ? መጽሐፍ ቅዱስ ሲናገር ብዙ የሃይማኖት ሰዎች ታላላቅ ሰዎች ለወንጌል የታዘዙ ሆኑ ይልና የእግዚአብሔር ቃል እያሸነፈ ሄደ ይላል። እና ፍሬ አግኝተዋል ማለት ነው። ስለዚህ ዛሬ ቤተ ክርስቲያን ከነ አባባ ከመሰሉ ከወንጌል አርበኞች ታሪክ ወደኋላ ተመልክተን አይ ቲንክ በዚህ ጊዜ
ታድሶ ማድረግ ያለብን ብዙ እንደገና ህይወታችንንና የቤተ ክርስቲያንን ማገልግሎት አንዳንድ ቦታ ላይ እንግዲህ ቤተ ክርስቲያን አሁን ትኩረቷን በህንጻ ላይ ነው ያደረገችው ሲባል ተሰማያለሽ ሙዚቃ መሳሪያ ላይ ነው ያደረገችው የሚባል ተሰማያለሽ ሙዚቃ መሳሪያ መጥፎ አይደለም የተሻለ ያምልኮ ህንጻ ቢኖረን መጥፎ አይደለም ያንን ማድረጋችን ስህተት አይደለም ቅድሚያ ማግኘት የሚገባው ነገር ምሽፍን ከሆነ ግን ወንጌልን ለወንጌል የምንሰጣውን ቦታ ወይንም ደግሞ ለላልዳኑ ሰዎች ያለንን የውስጥ ቃጠሎ ይሄ አንዳንድ ጊዜ አስባለሁኝ እኔ አዳራሾቻችን ሲሞሉ ኮንፈረንሶቻችንን ሲናይ በጣም ብዙ ሰዎች ሲናያቸው አንዳንድ የህዝብ መሰብሰቢያ ፕሮግራሞችን ስንመለከት በጣም ብዙ ቁጥር ያለ ሲመስለን ማለት እንዳን ይዘናጋ ፈራል ምክንያቱም በጣም ብዙ ርቀት ሳንሄድ ይሄንን የምስራቹን ያልሰሙ አሉ ለነሱ የመدرس ነገር የመዘርጋቱ ነገር ከውስጥ ወደ ውጭ የማይቱ ነገር በጣም ትኩረት ሊያገኝ ይገባል እና እያንዳንዳችን በግል እንደዚሁም ደግሞ ባለንበትም አጥቢያ ቤተክርስቲያን የአባቶቻችንን ገድል ማውራት ሳይሆን የአባቶቻችን ገድል ያው ሐዋርያው ጳውሎስ እንደተናገረው ነው እግዚአብሔር ብድራታቸውን ይሰጣል በመድንም ላይ ደግሞ ታሪካቸው በጣም በትልቅ ተጽኖ ይነሳል ግን እኛ ምንድነው ያጻፈናል እኛ ምንድነው እየሰራ ነው ያለነው ይሄ ወንጌል እኛ ጋር ምን ያክል ክብር አግኝቷል አባቶቻችን ህይወት የከፈሉበት ወንጌል እኛን ህይወት ያስከፈለን ነው ወይ እኛን ኑሮ ያስጣለን ነው ወይ እኛ የራሳችንን ፍላጎት የኛን የራሳችንን ምኞት ያስጣለን ነው ወይ ሁሉን ነገር ትተን ለሱ እንድንኖር በነገራችን ላይ ወንጌል ምንናገረው ብቻ አይደለም ምንኖረውም ነው እየኖረን ነው ወይ እየኖረን ነው ብርሃንና ጫው ሆነን ብዙዎች ይሄንን ህይወት እንዲናፍቁ እነተም ብርሃን እነሱ ጋር አለ እነተም ህይወት እነሱ ጋር አለ እንዲሉ የሚያደርግ የህይወት መሰጠትስ በኛ ህይወት ውስጥ አለ ወይ እና ይሄ በጣም በስፋት መታየት ያለበት ትውልዱ ቆም ማለት ያለበት መቼም እግዚአብሔር እድል ሰጥቶናል ይሄ እድል መጠቀም ያለብን ይመስለኛል ጌታ ኢየሱስ አብዝቶ ይባርክ በመጨረሻ ማስተላልፍ የምትፈልገው መልእክት ካለ እድሉ ልስጥህና ፕሮግራማችንን እንጨርሳለን አመሰግናለሁኝ በጣም ይሄ እንዲሁ መልእክት ማስተላልፍበት ብቻ ሳይሆን ዋናም እንደ ዋና ነገር መንካት የምፈልገው ሐሳብ ነውና ዮሐንስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ከሳምራዊት ሴት ጋራ ያደረገውን ታሪክ እናውቃለን ብዙዎቻችን እና በዛ ክፍል ላይ ጌታ ኢየሱስ ክርስቶስ አንድ ከዚህ ከወንጌል ታሪኩ ጋራ በተያያዘ በጣም ኤርጀንሲውን የሚያሳይ ነገር ተናግሯል እና ያንን ነው መናገር የሚፈልገው ምናልባት በዚህ ጊዜና በዚህ ሰዓት ይሄ የወንጌል አገልግሎታችንን በመለከት የታላቁን ተልእኮ በመለከት ታድሶ ያስፈልጋል ኮሚትመንታችን እንደገና መፈተሽ አለብን ቅድሚያ ምን ሰጣው ለምንድነው ትኩረት ምን አረጋው ለምንድነው ሚላውን ሲናነሳ ይሄ ክፍል በጣም ትልቅ የሚሞግተን ነገር አለ እና ክፍሉ ላይ ከዚህ ከሳምራዊት ሴት ጋራ ጌታ ኢየሱስ ክርስቶስ ባደረገው ንግግር እንስራውን ጥላ ሄዳ የሳማሪያን ሰዎች ወደ ጌታ ኢየሱስ እየመጡ ነበር ቁጥር 8 ላይ ሲናገር ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና እነሱ ሲመጡ እየተነጋገረ ነበር መጨረሻ ላይ ምግብ እንዲበላ ለመኑት ይላል ከዛ ጌታ ኢየሱስ ክርስቶስ ምን አለ የኔ መብል እኔ ማንተ ማታውቁት የሚበላው አለኛል እንግዲያውስ አንድ ሰው የሚበላው ነገር አምጥተውለት ሊሆን ይችላል ብለው እነሱ ሲሉ የኔ መብል አለ የላከኝን ፈቃድ ማድረግና ስራውን መፈጸም ነው አለ ከዛ ቀጥሎ ምን አለ እናንተ አራት ወር ቀርቶታል
አዝመራውን ለማጨድ ወይንም ደግሞ አራት ወር ቀርቶታ ትይትሉ የለም ወይ ይልና አይኖቻችሁን አንሱ አሁን አዝመራው እንደነጣ ተመልከቱ አለ ጌታ ኢየሱስ ክርስቶስ ሁለት ነገር ነው የተናገረው አንደኛ እኔ የሚበላው መብል አለኝ ምን ማለት ነው ለኔ ሲገባኝ ጌታ ኢየሱስ ክርስቶስ በዛን ሰዓት ምግብ ለሰው ልጆች አስፈላጊ ነው ምግብ ሁላችንም እንደሚርበን በሚርበን ጊዜ መብላት ይኖርብናል ምናልባት በዛ ሰዓት ቅድሚያ ሊሰጣው ቢገባው ምግብ መብላት ሊሆን ይችላል ግን ጌታ ኢየሱስ ክርስቶስ ቅድሚያ የሰጣው ለዚች አንድ ሴት ነው በርግጥ አሁን ከፊትም እየመጣ ያለውን የሚያመለክትም ሐሳብ አለው ያ ክፍል ክርስቶስም የሳምራዊታን ሴት ምስክርነት ሰምቶ ብዙ ሰዎች ወደ ክርስቶስ ይመጡ ነበር እና ሌላው ደግሞ በጣም አስቸኳይነቱን የሚያሳይ ነገር አለ እና ቺላ ሊባል የማይገባ ነገር እናንተ ገና አራት ወር አለ እና ጊዜ አለ እንሰራዋለን ይሄኛውን አድርገን ይሄኛውን ሰርተን እምን ነው አይነት ጉዳይ እንዳልሆነ ነው የተናገረ ከዛ ለዚህ በጣም ዋና ነገር ነው ማስተላለፍም ቢኖርብኝ የሚፈልገው አይኖቻችንን ማንሳት አለብን ዙሪያችንን መመልከት አለብን ያለንበትን ሁኔታ በደንብ ማሰብ አለብን ትውልዱ በምን ውስጥ ነው ያለው ትውልዱ በምን ውስጥ ነው ያለው በብዙ እስራት ውስጥ ያለው ትውልድ ጨለማ ውስጥ ያለውን ትውልድ ብዙ እስራት ያለበት መፈታት ያለበት የእግዚአብሔር ምህረት የሚያስፈልገው ከእግዚአብሔር ጋር እርቅ የሚያስፈልገው ይሄ የደህንነት ወንጌል ሊሰበክለት የሚገባው ብዙ ህዝብ ነው ያለው ለዚህ አዝመራው ነጥቷል በዚህ ዘመን የሚነሱ አንዳንድ ተግዳሮቶች አሉ እነዛ ተግዳሮቶች ለቤተ ክርስቲያን እንደ እድልም ናቸው ምክንያቱም አሁን እውነቱን የሚያሳየውን የሚፈልግ ትክክለኛው መንገድ የሚፈልግ ትውልድ ወንጌልን መስበክ በወንጌልን በመኖርም በመስበክም ተጽኖ እንድናመጣ የሚጠይቅ ትውልድ መካከል ያገለገለና ያለ ነው ስለዚህ ቤተ ክርስቲያን አገልጋዮች በዚህ ጊዜ አይኖቻችሁን አንሱና ተመልከቱ ጌታ ኢየሱስ ክርስቶስ ያለው እንድናይ ያስፈልጋል ከግቢያችንም መውጣት ይኖርብናል ሰፋ አድርገን መመልከት አለብን እና አሁንኛ እኛ የተከበብንበት ሁኔታ ወንጌል በጣም አርጀንት መልእክት እንደሆነ የሚያሳይ ነው ያለንበትም ዘመን እኮ የመጨረሻው ዘመን ብዙ ትንቢቶች የተፈጸሙበት የክርስቶስ ምጽአት በደጅ የሆነበት ጊዜ ማንንም ሰው ሊክደው በማይችለው መልኩ በእግዚአብሔር ቃል የተነገሩ ምልክቶች እየተፈጸሙ ያሉበት ጊዜ ነው ያለ በዚህ ጊዜ ከወንጌል በላይ አስቸኳይ ሊሆን የሚችል መልእክት የለ በመሰረቱ ቤተክርስቲያን ያላት መልእክት አንድ ነው እሱም ወንጌል አዎ የክርስቶስን አዳኝነት ክርስቶስ ለኃጢአተኞች ሞተ እሱ ደግሞ በሶስተኛው ቀን ሞት እንድል አድርጎ ተነሳ በሱ ለሚያምኑት ሁሉ የዘላለም ህይወት ተዘጋጅቷል ሚለው የቤተክርስቲያን ዋና መልእክት ክርስቶስ ነው ከዚህ ሌላ መልእክት የላት ለዚህ ነው አንዳንድ ጊዜ ሰዎች ከወንጌል ጋር በተያዘ የሚያነሷቸው ጉዳዮች አሉ መድረኮቻችንን ፑልፒቶቻችንን የሸፈኑ እና ሪል የእግዚአብሔር ዋና የልቡ አጀንዳ የሆነው ነገር ቤተክርስቲያን ዋና አድርገዋለች ወይ የሚለው መፈተሽ አለበት ስብከቶቻችን ትምህርቶቻችን ሁሉ ማለት ነው ያቱም ለዚህ ለወንጌል እግዚአብሔር የሰጠንን ትልቁን እድል በኢትዮጵያ ውስጥም እንደሚኖር አገልጋይ ማለት ይሄ ሲዝን እግዚአብሔር የሰጠን ትልቅ የወንጌል እድል ወይንም ደግሞ የወንጌል ጊዜ እንደሆነ አስባለሁና እግዚአብሔር መልእክት በሚሰጠኝ አንዳንድ እድሎችም በመልእክቶችም እነዚህ ነጥቦች አነሳለሁ ስለዚህ ምልልሽ ፈልጌ ነው ወንጌልን ቀዳሚ ማድረግ ለወንጌል አገልግሎት የሚከፈለውን ዋጋ መክፈል በመድር ላይ ቤተክርስቲያን የምትኖርበት ዋና አጀንዳ እንደሆነ እንደ ግለሰብም እንደ አገልጋዮችም እኛ ማሰብ ይኖርብናል እንደ ተቋምም ደግሞ ቤተክርስቲያን ለዚህ ነገር ቅድሚያ መስጠት
ይኖርባታል ብዬ አስባለሁ። በእውነት ትልቅ መልእክት ነው ያስተላልፍከው። እግዚአብሔር ይባርክ። ያው እንዳልከው በጣም መከሩ ብዙ ነው አይደል? ሰራተኞች ግን ጥቂት ናቸውና እግዚአብሔር በዚህ ዘመን በቃ ወንጌል እንድንሰራ ነው ላከን። ቤተክርስቲያንም ተልኳስ ነው። ቤተክርስቲያን ማለት ደግሞ እኛ ነን፣ እናንተ ናችሁ። ስለዚህ ትልቁ ተልኳችን እንዳልከው ወንጌል ነው። ስለዚህ እግዚአብሔር ለዚህ ወንጌል እንደሚገባ እንድንኖር ይርዳን። አሜን። እና ስለሰጠህን ጊዜ እጅግ አድርገን እናመሰግናለን። እግዚአብሔር አብዝቶ ይባርክ። እናንተንም እግዚአብሔር ይባርካችሁ። እሺ ተመልካቾቻችን፣ ከወንጌላዊ ደስታ ጋር የነበረን ቆይታ ይህንን ይመስል ነበረ። በብዙ እንደተባረካችሁና በብዙ እንደተማራችሁ ተስፋ አድርጋለሁ። ቀጣይ ደግሞ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።